በብርሃን ለመመላለስ መጠንቀቅ አስፈላጊ ነው። ለመጠንቀቅ ደግሞ ዋጋ መከፈል። ለምን? ቀኖች ክፉዎች ስለሆኑ። እግዚአብሔር ስሙ የተባረከ ነው። በቀን ውስጥ ምን አለ ይላል መጽሐፍ ቅዱስ? ክፋት አለ ይላል። እግዚአብሔር በቀን ውስጥ ያለውን ክፋቶች ይዞልን ነው እንጂ እኔና እናንተ በቀን ውስጥ ያለውን ክፋት ብናይ እንቅልፍ ማይወስደን። ምክንያቱም በቀን ውስጥ የተጠቀጠቀው ክፋት እንደሆነ መጽሐፍ ቅዱስ ይናገራል። ከዚህ ክፋት ሊያወጣን ምን ይላል? ቀኖች ክፉዎች ናቸው። ስለዚህ የጌታ ደም እኔና እናንተን ስለሸፈነን በሰላም አድረን ስንነሳም ሁሉ ነገር የተመቻቸ ይመስለናል አይደል? እልፍ አላፋት መላእክቶች በአየር ላይ ከአጋንንቶች ጋር ስንት ውጊያ እያደረጉ ነው። እኔና እናንተ በሰላም የማደራችን ውስጥ ለዚህ ነው መጽሐፍ ቅዱስ ሲናገር ስለ መላእክቶች ምን ይላል? መላእክቶች እግዚአብሔር የሚፈሩትን ሰዎች ይጠብቁ ዘንድ ከእግዚአብሔር ይላካሉ ይላል። ክብር ለእግዚአብሔር ነው። ለምን? እንዳንሰናከል፣ በቀን ውስጥ ያሉ ክፋቶች እንዳያገኙ። ሃሌሉያ። እኔና እናንተ የተሰወርነው ይገባናል። ይሄ የተሰወርነው በክርስቶስ ኢየሱስ ደም ውስጥ ነው። ይሄን እናውቃለን። ባናውቅ አንድ ቀን እናውቃለን። የት ስንሄድ? እሱ ጋር ስንሄድ። ሃሌሉያ። ግን ሳንሄድ እንድናውቅ እግዚአብሔር ተጠንቀቁ ይላል። አሜን። ለዚህ ነው ኢሳይያስ ላይ ሲናገር ኢየሱስ ክርስቶስ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ። አቤት! ጌታ ስሙ ይባላል። ስለዚህ ድንቅ መካር የሆነው ጌታ ይመክረናል። በቀን ውስጥ ምን አለ? ክፋት አለ። እኔና እናንተ በሰላም እንዳንኖር የሚያደርግ ክፋት አለ። ከዚህ ክፋት ተጠበቁ። አሜን። ተጠበቁ። ለምን? ያ ክፉ ነገር እንዳያገኛቸው። ክብር ለማን ይሆን? ለእግዚአብሔር። ያ ብቻ አይደለም ደግሞ ዘመኑ ዋጅ እንጂ ሞኞች አትሆኑ። እዚሁ ምዕራፍ ላይ ሞኞች አትሆኑ ምን አድርጉ ይላል? ዘመኑ ዋጅ። ዘመን እንድንዋጅ እግዚአብሔር ስልጣን ሰጥቶናል። እንዴት ነው ዘመኑን የምንዋጀው? የመጨረሻ ዘመን እንደሆነ በምን እናውቃለን? የመጨረሻው ዘመን ሲሆን መጽሐፍ ቅዱስ ምን አለ ይላል? መዋጀት፣ ቃሉን ማየት፣ የሚፈጸመውን ነገር በሙሉ ማየት። ዋው! ምን አይነት ዘመን ላይ ነው ያለ ነው። በዘመኑ ተመስገን የሚል ሰው አለ? በዚህ ዘመን ጥቂቶች ይኖር ይሆናል፣ በእግዚአብሔር ጉያ የተደበቁ። ዘመኑ ግን ደስ የሚል ነገር ይዞ እየመጣ አይደለም። ለምን? የመጨረሻው ዘመን ስለሆነ። መጽሐፍ ቅዱስ ለመጨረሻው ዘመን ሲናገር ሰይጣን ጥቂት ጊዜ እንዳለው አውቆ ባለ በሌለ ኃይሉ በበቀል ወደ ምድር መጥቷል ይላል። በበቀል ከሱ ምንድነው? በጌታ ስንሸሸ ብቻ። ጌታ ደግሞ ዘመኑን ዋጅ ብሏል። ጌታ ስሙ ይባረክ። ዘመኑን የሚዋጅ ሰው ደግሞ በቀን ውስጥ ባለው ክፋት አይጠቃም። አሜን። ኢየሱስ ጌታ ነው። እግዚአብሔር ስሙ ይባረክ። አሜን። ለዚህ ነው እንደ ብርሃን ልጆች ተመላለሱ። ኢየሱስ ብርሃን ነው። የሚያደርገው ነገሩን ሁሉ በግልጽ ነው። በግልጽ ስለሚያደርግ በዓለም ውስጥ ያለ ይጠላኛል አለ። ለምን? የተደበቀውን ነገር ስለማወጣ። የኔና የእናንተ ድብቅ የሆነ ነገር በክርስቶስ ስለተገለጠ እግዚአብሔር የተባረከ። ይሄ ምስጢር ሊገባ ይገባል። ይሄ ምስጢር ካልገባም እግዚአብሔርን አውቀንና ገብቶን ልናመልከው አንችልም፣ ልናመሰግነውም አንችልም። ሰው ስላመሰገነ ልናመሰግነ ይችላል። ግን ምስጢሩ ያ አይደለም። እግዚአብሔር ልብና ኩላሊትን ይመረምራል። ለዚህ ነው ሰው እንደሚያይ ፊትን አላይ። ምንን እመረምራለሁ አለ? ልብን። እግዚአብሔር ስሙ ይባረክ። አሜን። በሰው ፊት ሞገስ ያለውን ሳሙኤል እሰይ ለእስራኤል ረፍት የሚሆን ኤልያብ ተገኘ ብሎ ዘይት ሊጨምር ሲል ተዋለ። አንተ እንደምታየን ያለ። ሃሌሉያ። አሜን። ልጆቹ እኮ አልቀዋል። አዎ አልቀዋል። ግን ዘይት አትቀባው። ለምን? አልመረጥኳቸው እንዴ? ለምን ላከኝ ታዲያ?
ግራ ገባውና ወደ እሴ ሄደና ሌላ ቤቻለ እንዲያለ ያሉ እንደሌላቸው ብሎ ነው ይዞ የመጣው። አንድ አለ ብላተው በጎች ይጠብቅ አባት እንኳን ረስቶ እስቲ አስመጣው ሲመጣ እግዚአብሔር መንፈስ እርዳ። አሜን። እኔና እናንተን ሲያየን እግዚአብሔር ያርፍብናል ወይስ ያፈርብናል? የሚያሳርፉና የሚያሳፍሩ ልጆች አሉ። እግዚአብሔር የምናሳር እንድንሆን ጌታ ይርዳ። አሜን አሜን። አንድ ነገር ነገራችሁን ጨርሳለሁ። ክብር ለእግዚአብሔር። የይሁዳ ንጉሥና የእስራኤል ንጉሥ ጠላቶች ተባብረው አሕዛቦች ስለመጡባቸው አክዓብና ኢዮሳፍጥ በጠየቀው መሰረት ነብይ ካለ ነብይን እንጠይቅና እንዋጋ። በኢየሩሳሌም ማነበረ ኤልሳ ነበረ። አክዓብ ግን አያውቀው፣ ልቡ ጠንቋይ ጋር ነው ያለው። የለም ወይ ብሎ ጠየቀ። አንድ አለ። ከዛም በኋላ እየተመራሩ ማጋ ደረሱ፣ ኤልሳ ጋ ደረሱ። ኤልሳ መጣ። ጠላቶች ከበዋቸዋል። ለምን መጣህ አንተ አለ። ማንን? አክዓብ። ለምን መጣ? ምን ትሰራለህ? በሰላሙ ጊዜ ወደ ማን ትሄዳለህ? ወደ አምላኮች ትሄዳለህ አለ። በችግር ለምን መጣ? ሂድ አለና ፊቱን ዞሮ ሲሄድ አንድ ሰው ከበደው። ሃሌሉያ አሜን። አንድ ሰው ከበደው። ማን? ኢዮሳፍጥ። በችግር በደስታ ጊዜ እግዚአብሔርን ከማምለክ የማይቆጠብ ሰው። አሜን። ዞር አለ፣ አላስቻለው። አክዓብን እንደዚህ አለ፣ ኢዮሳፍጥን ባላፍር አንተን አልመለከትም ነበር። ስለ ኢዮሳፍጥ እግዚአብሔር ትንቢት እንዲናገር አደረገው። ሃሌሉያ አሜን። እግዚአብሔር ያፈራ ስለ ሽመልስ ስል ብሎ ብዙዎችን ይምራል። እንደዛ ነው ጌታ የሚያውቅ። ያለንበትን እንድናይ ነው የምነግራቸው። እግዚአብሔር ይመስገን። አስጢሮች የንጉሱ ሚስት ነይ ሲላት ውበቷን ለአሕዛብ ነገስታቶች ሊያሳይ የፈለገና ነይ ሲላት ኮራች። ከዛ መካሪዎች መከሩና እሷን ቁጭ አድርገው አስቴርን መጡና በእሷ ቦታ ላይ ሾሟት። ጌታ ስሙ ይባረክ። ስለ አስቴር ንጉሱ ምን አደረገ? ስለ አስቴር በከተማ ውስጥ ያሉትን እስረኞች ምህረት አደረገላቸው። ሃሌሉያ። ስለ እኔና ስለ እናንተ ምህረት የሚደረግላቸው ሰዎች አሉ። ለነገሩ እኛም እንኳን ምራቸው አለ። እንኳን ስለኛ ሊማሩ እኛ እንኳን አንምራቸው። እግዚአብሔር ይቅር ይበል። አሜን አሜን። ይሄ በደል ነው። እግዚአብሔር የሚያየው ያንን ነው። ስለ አስቴር ግን በሀገሩ ያሉ በ120 ሀገር ያሉ እስረኞች፣ ወንጀለኞች፣ ነፍሰ ገዳዮች ስለማ ስለ አስቴር ይቅርታ። እንዴት ደስ ትላለች! ምን አይነት ሴት ነች! ጌታ ስሙ የተባረከ ይሆን። ከዚህ በኋላ ህይወታችን እኛም ምረን ከኛ ያለፈ ነገር ሌሎች ስለ እኛ የሚማሩበትን ዘመን እግዚአብሔር ያምጣል። አሜን። እንዲህ ነው በቃ እግዚአብሔር ቤተ ክርስቲያንን ያስቀመጠው። በብርሃን መመላለስ ማለት ይሄ ነው። በብርሃን መመላለስ ማለት ይሄ ነው። እንደ ብርሃን ልጆች ተመላለሱ የሚለው መጽሐፍ ቅዱስ ይሄን ነው። ስለዚህ ስለ እኛ ሌሎች እንዲማሩ ሰዎች እንዲድኑ ይፈልግ። እግዚአብሔር ስሙ ይባረክ። ጌታ ኢየሱስ ይባርካቸው። እኛ አይደለንም መላእክቶች እንኳን ደስታቸው ፍጹም የሚሆነው ከጥፋት ወደ ህይወት ሰዎች ሲድኑ ነው። አንድ ኃጢአተኛ በንስሐ ሲመለስ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል ብሎ መጽሐፍ ቅዱስ ይናገራል።